13 አመት ሊያሳስሩክ የተዘጋጁ ሰዎች ነው ማየው አዎ 13 አመት ሙሉ ቀን ማታ ውርቀትን ቀን ማታ ሊያሳስሩ ስራ አድርጎ የምሮጡ ሰዎች ነው ማየው እውነት ነው እነዚህ ሰዎች ሁሌ ይከታተሉሃል እውነት ነው ምንም አንተ ሆንክ አልሆንክም ና እዚህ ቆም እስቲ እስቲ አንዴ እጃችሁ ከፍ አድርጉልኝ ዛሬ እንዲህ የመናገር ፈልጋለሁ የማንም ቅንብር የማንም ገመት በዚህ ወር ይፈታል ከናተ ኮአላ ቦኩል ከዚህ በኋላ መጥፎ ስብሰባ አይሰራም አሜን ድብቅ ጦር ይነሳል አሜን እግዚአብሔር ካንተ ጋር ይሆናል አሜን ይውል አንተ ማለት 1 2 3 4 5 6 ከታላላቅ ከሞት አደጋዎች አልፌ መጣሰው ነኝ እውነት ነው በበረሃ ህይወቴ ከህይወቴ በብዛት አንተ ያሳለፍከው የበረሃ ህይወት ነው ማየው እውነት ጭንቅ ህይወት ነው ማየው እውነት ነው ድካም የበዛብህ ህይወት ነው በጣም ማየው እውነት አንተ ለሰው የደከምክ ለሰው የሮጥክ ታማኝ ሆነ ግን ሰርተ ባዶ ይሆንክ እውነት ትላንትና የታላቅ የትልቅ ማኪና ሹፌር የነበርክ አሁን ግን እጅን እግርን አጣምረህ ቁጭ ያልክ ሰርተ ደክመህ ምንም ያላገኘክ አሁን ዲ ሳይክ ሙሉ የመሰልክ ግን ቤት ገብተህ ሳይክ ባዶ ይሆንክ ሰው ነህ እውነት ይሄ ብቻ ሳይሆን በተከታታይ ለረጅም ጊዜ የቆየ ክስ ነው ማለት እውነት ይሄ ክስ አሁን ይሄድ ያለው ጉዳይ ከፊት አፈር ያለፈ ወደ ወንጀል ሊቀየር ከሁለት በኋላ ወደ ወንጀል ሊቀየር በማታቆም መንገድ አንተ ሳታ ኮላ በኩል ሰው ሁሉ ቃል ሰጥቶ መስክሮብኝ መጥፎ ጉዳይ ውስጥ አንተ ሊያስገባ የተዘጋጁ እጆችን አየው ሰው አይደለም አምላክ እግዚአብሔር እንዲህ ይላል አሜን ጣልቃ ይገባለሁ አሜን እኔ ይፈርዳለሁ አሜን ትላንትና ከሞት ያወጣው እኔ አባት ካንተ ጋር ይሆናለሁ አሜን አንተው ለምን እንደሆነ ባታውቅም ስራ ቆሞ ነው ማየው ዙሪያ ቆሞ ነው ማየው ባዶ ነው ማየው ቁጭ ብለህ ነው ማየው እውነት ነው አንተ በራስ የስራ ሰው ነህ ስራ ትወዳለህ እውነት ነው በስራ ታምናለህ አሁን እንዳሰራ ተይዞብኝ ነው ማይሁሉ ነገር ቆመ ነው ማይከ እውነት ነው እሺ የራሴ የምትለው አምስት መግናዎች ይኖርዋል አሜን እኔ ከተገኘ ይሆናል አሜን እሺ እኔ ብርሲ እኔ ከዚህ በኋላ እንደ ባሪያ ሳይሆን እንደ ጌታ የምኖርበት ዘመን ደርሷል ስለዚህ አንተ አትፍራ ክሱ ተገልብቷል አሜን እኔ ካንተ ጋር ነኝ አሜን ትወጣለህ ትገባለህ አሜን ቻው ለጌታ ክብር ለልታ ፉጫ ጭብጨባ ሰሌላቹ ለመጣብ ያለው ወጥመጣለ እግዚአብሔር ቀድሟል አሜን ለመጣብ ያለው ዱላለ እግዚአብሔር ቀድሟል እስቀኝ ከፈርግና እግዚአብሔር ቀድሟል እግዚአብሔር ቀድሟል እስያን አገኘኝም አያከኝ እስያን አልሞትም ኢየሱስ ጌታ ነው በዚህ ጉባኤ ውስጥ አንዴ ቆምልኝ ምን ጣቢያ ነበር ይሄ በየቤት ሰዎች ልጆች ቁጭ ብሎ የሚያዩ ጣቢያ ምን ነበር ባላ ቃና እንደው አሁን ነው እንጂ አጋንት ያወጣን በትንሽ ቀንሰን እንጂ በመጣቀ ሰው ሁሉ በደም ያያል አይደለ በደም ያያል አይዛቦችም በጌታ ያሉ ሰዎችን ጴንጤዎችም ሁሉ ሰማ ነው ለማየት እስከሚጓጓ ድረስ እጅግ በጣም በድንቅና በታምራት የምትገለጥ ነብይ እንደምትሆን አሜን የራስ የሆነ 24 ሰዓት ቲቪ ነው ማለት አሜን ያንተ በክብር ይገልጣለሁ አሜን የራስ የሆነ 24 ሰዓት ቲቪ ቻናል ከጀምሮ አያ አሜን ቀጥል እግዚአብሔር ሰው ቀጥል ሮፓ ፋዳ ሶክራ ፓጂና ነው ዲያና ሞክ ዙሩና እኔ ባለራይ ነኝ በል እኔ ባለራይ ነኝ አበሻ ባይሰማኝ ነጮች ይሰሙኛል በል አበሻ እንኳን ባይሰማኝ ነጮች ይሰሙኛሉ ለጌታ ቀላል ነው ባለራይ ነኝ
አንተ ጻጋ ብዙ ነው እውነት ነው ያውልህ እኔ ትንብት እናገራለሁ እስከዛሬ ካሜራ ቀርጬ አላቀም ትንብት እናገራለሁ እስከዛሬ ኪቦርድ አልተጫወትኩም ትንብት እናገራለሁ አንድ አንድ ማታ ከሃና ጋር ከሆንኩ ብቻ ነው መዘምረው እንጂ በጉባኤ ዘምር ያላቀም አንተ ግን ካሜራን ትቀርጻለህ አሜን ኪቦርድ ትጫወታለህ አሜን ትዘምራለህ አሜን አጋንንት ታወጣለህ አሜን ቃል ትሰብካለህ አሜን ሶን ታደራጃለህ አሜን አንተ ነብይ ብቻ አይደለም ለነቢያቶችም ነብይ ነህ አሜን ክብር ለጌታ ሰው አትሆንም ሲሉ ሰው ያረጋል ጌታ ጌታዬ ወገን የለው ቢሉ ሆነልኝ መከታ ጌታ ጌታ ማን ይሰማኛል ማን ይቀበለኛል እንዳትል አንተ ለዚህ ጉባኤ ሳይሆን የምትቀበው ለዓለም የምትቀበው አሜን የቀበለ አይደለ ይገልጣል አለ ጌታ አሜን በህልሜ ዘይት አምጥተ አናቴ ላይ እንዲህ ሲደፋ ነው ያየሁት ሲቀባኝ ሰው እንዲህ ሲገለብጥብኝ ነው ያየሁት ክብር ጭምጫማ ክብር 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 አምላኬ የኔ ማተስፋ እንዳልወርከቱ እንዳጠፋ የናባቴ ነኝ ማዳኔ ባንተነው ዘይነረስኩ አምላኬ የኔ ማተስፋ እንዳልወርከቱ እንዳጠፋ የናባቴ ነኝ ማዳኔ ባንተነው ዘይነረስኩ ባንተነው ዘይነረስኩ ባንተነው ሁሉን ያለፍኩ ባንተነው ጋኔ ወጣለኝ ጌታዬ ተመስገን ደርሷል አሜን ግዜ ደርሷል አሜን አንኮ እዚህ ቆበቀላሉ እዚህ በቀላሉ ቁጭ ያላችሁ ሰዎች መታከል ዛሬ ጸልያሉና ወደ 7 ሰዎች መታከሉ ሰዎች በሚድር ላይ ውድ ሰዎች ዛሬ ግርካሽ ይሆናችሁ ትልቅ አቅም ያላችሁ የተገደባችሁ ትልቅ ውቀት ያላችሁ የተገደባችሁ አሁን ብዙዎቻችሁ ከጸጋም ከውቀትም የበታች ህይወት ጀምራችኋል እግዚአብሔር እንዲህ ያደርጋል ከነገ ጀምሮ የሚገባችሁ ቦታ ሳይሆን የማይገባችሁ ቦታ ያሻግራችኋል አሜን እስኪ ከዚህ በኋላ በዚህ ከዚህ በኋላ አልሰወርም ይገለጣል አልሰወርም ይገለጣል ትወስናለህ በሚገባ የእግዚአብሔር ሰው ይሄን ድምጽ ብቻ ነው እኔ የምጠባበቀው ሌላ አይደለም አንቆርጨ ለመውጣት ነው ያለሁት እቺን ድምጽ ብቻ ነው የምጠብቀው እሱንም ካንተ ለጌታ ጨብጨባ ፉጨት ክብር እሺ አንዴ እጃችሁ እንዲያልኩልኝ ጻፍ ጻፉ አሁን በደንብ ከሰማችሁ እንዴ ነው የምትሆኑ ይሄ ቦታ ከትንብትና ከቃልህ ከተፈጠርክበት አላማ ጋር የምትገናኝበት ቦታ ይሆናል አሜን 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 ከዚህ በኋላ አትተላለፉ አሜን ኢየሱስ ጌታ ነው ዛሬ ያለበት ወጥ ይቀርና ራሲ አንተ ሙሉ ሰው ሆነ አሜን አንተ ዝሞጆ ነህ ራ ሞጆ ያንተ ሀገር አይደለም ቦታም አይደለም ካባም አይደለም አሜን ሁለተኛ ነገር ማወቅ ያለብን አስተምራለሁ መማር ያለብን አስተምራለሁ መሄድ ያለብን አድርሻለሁ ሁኔታዎችን እኔ አመቻቻለሁ መንገዶችን እኔ አዘጋጃለሁ አሜን ከጥቁሮች ጋር ሳይሆን ከነጮች ጋር ከአባቶች ጋር ከነጮች ጋር አሜን ምሰራበት ጊዜ ደርሷል አሜን ትልቁ ያንተ አላማ ልንገር የሚያገለግሉ ሰዎችን ሳፖርት ማድረግ ትፈልጋለህ አዎ ነው አይደለም ነው ቀጥሎ ማለት ነው በነቢያቶች ታምናለህ እግዚአብሔር ትወዳለህ አሜን ቃል ትወዳለህ አዎ ከሆነ መንደር አውጥቼ ወየሆነ መንደር ላስገባ አዎ አዎ ከአበተ ክርስቲያናትም ከመንግስትም ከኢትዮጵያዊም ከኢትዮጵያ ውጭ ከሆኑ ሰዎች ጋር ተሰራለህ ግን አሜን
መንግስ መቆዶኒያ እንዳዘጋጀ ሁሉ በስሜ ተዘጋጅቶ ለበረከታ ሰዎች በረከተ ቆመ ነው ማይክ አሜን አንተ ተቀጣሪ አትሆነ አሜን እዚህ ቁም ነከ እዚህ በኋላ ብለስ ከዚህ በኋላ እኔ ሆነ ንጆውስ የሆነ ንጆውስ አልገደብም ራሴ የራሴ የሆነ ድርጅት ተስፋዬና ተስፋዬ እኔ ክብር ጭብጨባ ፍጨት ለጌታ አንተርቶ ተማምኖብ አንተም ብሎ ተማምኖብ የተዘጋን ታለ የታሰረ የታመመውን ታድናለ የሞተውን ታስነሳ ስልጣን ያንተ የኔ ጌታ ስልጣን ያንተ ስልጣን ያንተ አባቴ ሆይ ስልጣን ያንተ ስልጣን ያንተ የኔ ጌታ ስልጣን ያንተ ስልጣን ያንተ አባቴ ሆይ ስልጣን ያንተ አንተን ጠርቶ ተማምኖብን ሰረ አንተን ብሎ አፈረ ተማምኖብን ከሰረ የተዘጋ ከፍታለ የታሰረ ተፈታለ ያውለ ሶስ አይሁን እግዚአብሔር ወደ ክብሩ ያሻግራል አሜን እግዚአብሔር ወደ ኃይሉ ያሻግራል አሜን ወካንተ የኢትዮጵያ አምባሳደር ሆኖ ሊሄድ የምችል ጠንካራ የሆነ መልኩ ቀይ የሆነ በጣም ቆንጆ ልጅ ካንተ ይወለዳል አሜን ቁጭ በልዚጋ ይሄን አንተም ሰራው ይሄን አንተም ሰራው አዲስ አበባ ነው አዲስ አበባ ምን ሰራው እንጂዮ የምን እንጂዮ ነው ያ አገር አገር በቀል እንጂዮ ነው ትንሽ እንጂዮ በራሴ በስሜ ተልው ደኔ ማየው አሜን ተልው ደኔ ማየው አሜን ኃይሊ ታደሳ አሜን ለጌታ ክብር ሃሌሉያ ተችላለ ሁሉን ተችላለ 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 እሲያን እጃችሁ ዘርጉ ወደዚህ እስቲ አሜን መገለጥ ይሁን እሺ አልሰወርም በሲ አልሰወርም ድገም እስቲ አልሰወርም ቀጥሎ ይሄ ሰው ብቻ ነው እንደስከምትባል ድረስ አንተ ትፈጥናለህ በጣም በኃይል አሜን ሆኖብኛል በኃይል ትፈጥናለህ አሜን ሆኖብኛል በኃይል ትፈጥናለህ አሜን እኔ በብዙ ሰዎች እጅ ምንድን ነው ማየው ከእጆቻችሁ የሚፈስ ዘይት ነው ጌታ የሚያሳየው አሜን ዘርጋስ እጅን አሁን እንዲህ ሊሆን ነው ለብዙዎቻችሁ እንዲህ ይሆናል ሰላም ያልከው ሁሉ ባንተ ይፈወሳል አሜን ሰላም ያልከው ሰው ሁሉ ባንተ ይፈወሳል አሜን ሰላም ያልከው ሰው ሁሉ ባንተ ይፈወሳል አሜን መንፈስ አላሞ ሊገደ እዚህ ወጣ ወደ ሊገደ በሚበልጥ ቅባት ደሞ ታስተምራለህ አሜን ልክ እንደዛው ማለት ነው በእናቴ ማህፀን ከመጣበት ጀምሮ እስከዛሬ አንተ ችግር ካንተ አልተለየም መከራ ካንተ አልተለየም የመጣው ደ ሁሉ አስቸጋሪ ነው አንተ አሁንም ተራሱ አይደለም የምትሆነው ብርቱ ካልሆንክ አንተ ባክ ነው የምታደርገው እውነት ነው ሌላ መንፈስ ደሞ አንተ ይከታተላል አሁን እንኳን ድካም ያሳየኝ ነው ያለው እየተከታተለኝ ማለት ነው እኔ እና ማየውን እውነት ነው አንተ አሁን ያለ ለቻስ ምንም የለ በጣም ጠንካራ ሆነ ወድፊት መድከ ቻልክ ፍሬማ እንደምትሆን አሜን ያለዚያ ግን ሌላ መንፈስ አንተ ባህል ይከተላል በጣም ጠንካራ ተሆናል እግዚአብሔር ካንተ ጋር ይሆናል አሜን በእድሜ ሁሉ እስካለ ድረስ አሜን በውሃው ውስጥ አልፈናን ለጌታ ጩኸት ፍጥጥ ልታርም ገበሬውንለት እሳት ውስጥ አልፈናን